Morale à Sabina, morale à Sabina. የዛሬ ተመራቂዎች የአምስተኛ ዙር የመካከለኛ ፖሊስ አመራር ሰልጣኞች የሰባተኛ ዙር የልዩ ኃይል ምልምል ፖሊስ ሰልጣኞች የመረጃና ክትትል ባለሙያዎች ከሁሉ አስቀድሜ ጥሪያችን አክብራችሁ በተዘጋጀው የምረቃ በዓል ላይ በመገኘታችሁ የተሰማኝን ደስታ በራሴ በኮሌጁ ማህበረሰብና በተመራቂዎች ስም ከፍ ያለ ምስጋና አቀርባለሁ። የዛሬ ተመራቂ ሰልጣኞችም በዚህ አስቸጋሪ ወቅት በየፕሮግራሞቻችሁ ስልጣናችሁን በብቃት አጠናቃችሁ ለዛሬዋ የምረቃ ቀን እንኳን አደረሳችሁ እንኳን ደስ አላችሁ። የዛሬ ተመራቂ የልዩ ኃይል ምልምል ፖሊሶች የዛሬ ተመራቂ የመካከለኛ ፖሊስ አመራሮች እና የመረጃና ክትትል ባለሙያዎች በስልጠና ሂደቱ እንደተገነዘባችሁት ፖሊስነት እስኪደክም ብቻ ሳይሆን እስኪሞት የሚሰራበት ለህዝብና ለሀገር ክብር ሰላምና ደህንነት ሲባል ራስን አሳልፎ የሚሰጥበት የሀገር የወገንና የባንዲራ ፍቅር ከልብ በመነጨ ስሜት የሚንጸባረቅበት ህዝባዊ ወገንተኝነት ሰብአዊነትና ሩህሩህነት የሚታይበት ክቡር ሙያ ሲሆን ይህ የፖሊስነት ሙያ ብቃታችሁ የሚለካውና የሚረጋገጠው በቆይታችሁ በጽንሰ ሐሳብና በተግባር ልምምድ ያገኛችሁትን እውቀትና ክህሎት በመጠቀምና መሰዋዕትነት በመክፈልም ጭምር በማንኛውም ጊዜና ቦታ በየትኛውም ቦታ የሚፈጸሙ ህገወጥ ድርጊቶችን ሽብሮችንና ወንጀሎችን አስቀድሞ በመከላከልና በመቆጣጠር ዜጎች በሰላም ወጥተው በሰላም የሚገቡበት በየትኛውም ጊዜና ቦታ እኩል የሚታዩበትና ሰብአዊ ክብራቸው የሚረጋገጥበት ቱሪስቶችና ባለሀብቶች ለጉብኝትና ለልማት የሚመኙት የተረጋጋና ሰላማዊ ክልልና ሀገር ለመገንባት በሚደረገው ጥረት የላቀ ሚናችሁን ስትወጡ ይሆናል። አሁን ባለንበት ከባድ ውስብስብና አስቸጋሪ ህገወጥ ድርጊቶች በሚፈጸሙበት ዘመኑ የሚጠይቀውን እና ወቅቱ የሚፈልገውን ሁለንተናዊ ዝግጅት በማድረግ በውጭም ሆነ በውስጣችን የሚታዩ ዘርፈ ብዙ ችግሮችን በማስወገድ መላ ህዝባችን ከብሶትና ሰቀቀን እንዲወጣ በፍጹም በተጠናከረ አንድነትና በቁርጠኝነት መረባረብ መታገልና መስራት አማራጭ ለለው ጉዳይ ነው። ከሁሉም በላይ በክልልና በሀገር ደረጃ የሚከናወነው ስድስተኛው ሀገራዊ አጠቃላይ የምርጫ ጊዜ በተቃረበበትና ከክልላችን ውጭም ሆነ በክልላችን ውስጥ በጸረ ሰላም ኃይሎች የሽብር ድርጅት ወገኖቻችን በስፋት እየሞቱ ሀብትና ንብረታቸው እየወደመባቸውና በከፍተኛ ሁኔታ እየተፈናቀሉ በረሃብና እርዛት ላይ በሚገኙበት ሰፊ የህግ ማስከበር ስራ በሚጠይቅበት ወቅት በሌላም በኩል የኮሮና ቫይረስ ወረርሽኝ በተስፋፋበትና ስጋት በሆነበት ጊዜ ተመርቃችሁ ወደ ስምሪት መግባታችሁ እንደ ቅድመ አያቶቻችን በህዝብ ልብ ውስጥ ታትሞ ሁልጊዜ የሚዘከር ታሪክ ለመስራት እድል የፈጠረላችሁ በመሆኑ ለህግና ስርዓት መከበር ለዜጎች ደህንነትና እኩል ተጠቃሚነት በቁርጠኝነት በቅንነትና በታማኝነት ሌት ተቀን በመስራት ተጨባጭ ውጤት በማስመዝገብ የአማራን እረፍት የመንሳት አባዜ የሰላምና የመረጋጋት ፍላጎት ለማስተካከል ኃላፊነት ይጠበቅባቸዋል። በተለያየ ቦታ በክልሉ ውስጥ
ተፈቃቅለውና ተከባብረው የሚኖሩ ህዝቦችን ለማጋጨት እየተደረጉ ያሉ ድብቅ ሴራዎች ከህዝባችን ጋር በመቀናጀት ለመመከት ወሳኝ ጊዜ ላይ እንገኛለን። በሌላ መልኩ በቅርቡ በአገር ደረጃ የሚደረገው ምርጫ ዜጎች በነጻነት የፈለጉትን እንዲመርጡ ፖሊስ ከማንኛውም የፖለቲካ ፓርቲ ነጻ በመሆን ገለልተኛና ታማኝነታችንን ማረጋገጥ የሚገባን ወቅት ላይ ነን። ስለሆነም በተሰማራንበት አካባቢ ሁሉ የዜጎችን ህይወትና ንብረት ከማንኛውም የወንጀል ጥቃት በመከላከል የሰለጠንንበትን ሙያዊ ብቃትና ክብር በተግባር የምናሳይበት እንዲሆን አደራ ለማለት እፈልጋለሁ። የተከበራችሁ የመካከለኛ አመራር ተመራቂ መኮንኖች፣ የተከበራችሁና የተወደዳችሁ ሰልጣኝ የአማራ ክልል ልዩ ኃይል አባላት ተመራቂዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ለዛሬው ለአማራ ልዩ ኃይል ሰልጣኞች የምረቃ ስነ ስርዓትና ለመካከለኛ አመራር የፖሊስ መኮንኖች የምረቃ ስነ ስርዓት ተካፋይ በመሆኔ ደስታ የተሰማኝ መሆኑን በክልሉ ሕዝብና መንግስትም ልገልጽላችሁ እወዳለሁ። የአማራ ልዩ ኃይልና መላው የጸጥታ ኃይላችን በአሁኑ ሰዓት ከፍተኛ ሀገራዊ ተልዕኮ በመወጣት ላይ የሚገኝ የሀገራችንና የክልላችን የቁርጥ ቀን ልጅ እንደሆነ
መላው ያገራችን ህዝቦች የሚያረጋግጡት ጉዳይ ነው። ዲያይላችን ህግ በማስከበር ዘመቻው እየተዋደቀ ያለው የኢትዮጵያን አንድነት ለማስቀጠል ነው መስዋዕትነት እየከፈለ ያለው። እየተፈጸመ ያለው ከጸረ እየተፈጸመ ያለው ትግል እየተካሄደ ያለው ህግ የማስከበር ዘመቻ ከጸረ ኢትዮጵያ ኃይሎች ጋር ነው። ስለሆነም ያማራ ልዩ ኃይል ለኢትዮጵያና ለሀገር እየተዋደቀ ያለ ሰራዊት ነው ስንል በተግባር እያከናወነ ያለውን ስራ በመመስከር ጭምር ነው። እናንተም ተመራቂዎች ከአማራ ህዝብ አብራክ ይወጣችሁ ያገር መከታዎች ሆናችሁ ታሪክ እንደምትሰሩ ምንም አይነት ጥርጥር የለኝም። የክልላችን ልዩ ኃይል ማጠናከር ለሀገራችን ደጀንና መከታ በመሆን ትልቅ አበርክቶ አድርጓል። ጥቅምት 24 ቀን በተከፈተብን ጥቃት በመከላከያ ኃይላችንና በክልላችን ላይ በተከፈተብን ጥቃት የአማራ ልዩ ኃይል የሰራው ታሪክ ሁሌም በሀገራችን ታሪክ ተመዝግቦ ይቀጥላል። እናንተም በዛ ማግስት ወደ ስልጣና የገባችሁ በመሆናችሁ የዚህ ታሪክ አካላት ናችሁና ይህንን ታሪክ በደማቁ ተጽፎ እንዲቀጥል የበኩላችሁን ድርሻ መወጣት መቻል አለባችሁ። የክልላችንን ልዩ ኃይል የማጠናከር የክልላችን ፖሊስ የማጠናከር ስራ አሁንም አጠናክረን እንቀጥላለን። ሚሊሻችን ወጣቶች ክልላችንን ከማናቸውም ጥቃት ለመከላከል በሚደረግ ጥረት በማንኛውም ሁኔታ በመናደርግላቸው ጥሪ ከጎናችን እንዲሰለፉ በዚህ አጋጣሚ ላሳስብ እወዳለሁ። የተወደዳችሁ ተመራቂ መኮንኖች ዛሬ ለአመራር ተልኮ ብቁና ዝግጁ እንደሆናችሁ በኮሌጁ ምስክርነት ያገኛችሁበት ቀን በመሆኑ በድጋሜ እንኳን ደስ አላችሁ ልላችሁ ፈልጋለሁ። የምትሰማሩበት ተልኮ ሰራዊቱን መርቶ ለድል ማብቃት በመሆኑ የሰጣችሁ ኃላፊነት እጅግ ከባድ መሆኑን ተረድታችሁ የተጣለባችሁ ስልጠናው በጣም አሪፍ ነው፣ ደስ ይላል። ብዙ ነገሮችን የልምድ ልውውጦች ያደረግንበት የተሻለ የትምህርት ዝግጅትን ያዳበርንበት ፖሊሳዊ ሙያችን ከአስተዳደራዊ ሙያ ጋር በማገናኘት የምንጠቀምበትን የተሻለ የስራ እድል የምንፈጥርበትን ሁኔታ ያመቻቸ ነው። ወደፊትም ቢሆን ከኛ በታች ባሉት አባላቶች ላይ መስራት የሚገባንን ነገሮች በሙሉ በማስቀመጥ ጥሩ ሞራል በመስጠት እኛን አርአያ በማድረግ እነሱ ከኛ ከተሻለ ሁኔታ ላይ እንዲደርሱ ለማድረግ የሚያስችል ብቁ እውቀትን አግኝተናል። ይህ ስልጠና ለእኔ በጣም ጥሩ ነው። በጥሩ ሁኔታ አግኝቼዋለሁ። ማለትም ከዚህ በፊት ከነበረኝ ፖሊሳዊ ልምድ ተነስቼ እንደገና ደግሞ እዚህ ኮሌጁ በሰጠኝ የአመራር ጥበብ ከዛ ጋር እንትን በማለት ከፍተኛ ለውጥ አምጥቶልኛል። ቀጣይ እንግዲህ ለቀጣይ ለመመራው አካል ማለት ትልቅ ግንዛቤ ፈጥሮልኛል ነው ማለት። ማለትም በፊት ባሉ ልምዶች ነው የምትሰራው፣ አሁን ግን ፖሊሳዊ ሙያዎች ብዙ አሉ። የአመራር ጥበብ ክህሎት እነዛን አዳብሬ እነዛን በማዳበር ቀጣይ ጥሩ ስራ ለመስራትና ፍትሃዊ ስራ ለመስራት ጥሩ እገዛ አድርጎልኛል እያስባለሁ። ፖሊስ ቤት ደስ የሚል ስራ ነው። በጣም ብዙ ነገር የሚታወቅበት ደስ የሚል ስራ ነው። ህዝብህንና ራስህን ቤተሰብህን የምታድንበት ደስ የሚል ስልጠና ነው ያገኘሁት። ከኔና ከራሴ ያስበልጭ ሀገሬንና ህዝቦችን ለመርዳት ነው እዚህ የመጣሁት። ያው ከኔና ከራሴ ያስበልጭ ህብረተሰቡን አገለግላለሁ። ያም ደግሞ የተወጣነውን ይህን ሁሉ የፈጀንበትን ስልጠና
ህዝባችን እናገለግላለን ብዬ ተስፋ አደረገ። ይሄ ለየት የሚያደርገው አሁን ያለው ማህበረሰብ ወደ ፖሊስ ወይም ወደ ልዩ ኃይል ሙያ ሲመጣ ገንዘብ ፈልጎ አይደለም የሚመጣው። አንዳንዶች የገንዘብ ማግኛ ምንጭም ብለው የሚመጡ ሰዎች ስላሉ ከዚህ በፊት፣ አሁን ግን አማራዊ ስሜት አማራዊ አንድነቱን ለማጠናከር ክልሉ እንደ ክልል እንዲቀጥል አስቦ የመጣ ስለሆነ ከሁሉም ለየት ያለ የስልጠና ዘርፍን የተሰጠን። ይህም ማለት በአካል ብቃት እንቅስቃሴ፣ ወታደራዊ ስልጠና ማለትም በተኩስ ዙሪያ ራስን መከላከል እንዴት እንደሆነ በተግባር ከፍተኛ ትኩረት ተሰጥቶት ስንሰራበት የነበረ በጣም ስልጠናው የሚከብድና ከሰራው በኋላ ግን ውጤታማ ሊያደርግ የሚችል እንደሆነ በግልጽ ያሳየንበት የስልጠና ዘርፍ ነው። እንግዲህ ህዝቡ ሊያግዘን ይገባል የምንለው መጀመሪያ እኛ ለህዝቡ አሪያ መሆን መቻል አለብን። ለህዝቡ አሪያ ስንሆን ምንድነው ከኛ መልካም ስነ ምግባርን ተላብሰን የህዝቡን ባህልና ወግ በማክበር ጀግናውን ህዝባችንን ደጀን አድርገን እኛ ቅድሚያ መስዋዕት እየከፈልን አሪያ ሆነን ህዝባችን ከጎን እንዲሆን የማድረግ ስራ መስራት አለብን። እርስ በርስ እንድንጣላ እንድንባላ ለገንዘብ ተገዥ ሃይማኖታቸውን ሻጭ ሰይጣናዊ ተግባር ያላቸውን ሰዎች በመጠቀም ክልሉን ለማውደም ለማፈናቀል ህዝቡን እርስ በርስ እንዲባላ ለማድረግ የሚሰሩት ሴራ በጣም አስጠያፊና አስቀያሚ ነው። ስለዚህ የኛም ስልጠና ዋናው መሰረቱ የህብረተሰቡን ሰላምና የህዝቡን አንድነት መሰረት የምንጥልበት ሰዓት ስለሆነ ስልጠናውን በበቂ ሁኔታ የተሰጠን ከፍተኛ የሆነ ስልጠና የሚፈጀንበት የማህበረሰቡን ህልውና ለመጠበቅ የማህበረሰቡን ወግና ባህል አክብረን የማህበረሰቡን አንድነት ለማጠናከር እስከሆነ ድረስ የተሰጠን ስልጠና ከፍተኛና ከፍተኛ ነው። ይህን ተግባር ወደፊትም እንተገብራለን ያሉ ሰዎች ግን እስከ ገቡበት ግቤት ደርሰን ህይወታችን መስዋዕት እስከማድረግ ቃል የገባንበት ሰዓት ነው። የድሮዋን ኢትዮጵያ የመመስረት ሁኔታ እንደገና ትውልድን የመቅረጽ ሁኔታ በአንድነት ብሔሮችን ሳንለያይ አንድ ኢትዮጵያ የምትሆንበትን ሁኔታዎችን የማሳደግና የማመላከትን ስራ የምንሰራ መሆናችንን ሀገራችን ለፍቅራችን ያለንን ተቆርቋሪነት የምንገልጽበትን ነገሮችን ማመላከትና መቅረጽ እንዳለብን ይታያል።